ሰላም ጤና ይስጥልኝ እንደምን አላችሁ? ውድ የኔ ቲዩብ ተከታታዮች ዛሬ የማሳያችሁ ብሬከር እንዴት መቀጠል እንደምንችል እና ምን አይነት ብሬከሮች እንዳሉ ላሳያችሁ እሞክራለሁ። እንደምትመለከቱት ብሬከር በአምፒር ደረጃ ይለያያሉ ማለት ነው። ለምሳሌ እዚህ ጋር ያሉትን ብንመለከታቸው ባለ 10 አምፒር ብሬከር አለ፣ ባለ 16 አምፒር ብሬከር አለ፣ እንዲሁም ባለ 25 አምፒር ብሬከር እንዲሁም ከዛ በላይ የሆኑ ብሬከሮች አሉ። ምናልባት እነዚህ ብሬከሮች ወይ ሲንግል ፌዝ ሊሆኑ ይችላሉ እንደምትመለከቱት፣ ወይ ደግሞ በስሪ ፌዝ ታይፕም ሊሆኑ ይችላሉ ማለት ነው እነዚህ ብሬከሮች። እና እነዚህ ብሬከሮች ምንድነው ዋናው አድቫንቴጃቸው ወይ ደግሞ ዋናው ጥቅማቸው በእኛ በምንሰራው ሰርኪዩት ላይ ወይ ደግሞ በምንሰራው የኤሌክትሪክ መስመር ዝርጋታ ላይ አንድ ችግር በሚፈጠርበት ጊዜ ብሬከሩ ይመልሳል። ለምሳሌ ኮንታክት በሚያደርግበት ጊዜ ሊመልስ ይችላል። እንዲሁም ደግሞ ከፍተኛ የሆነ ኃይል በሚመጣበት ጊዜ ብሬከሩ ሊመልስ ይችላል ማለት ነው። እና ይሄ ብሬከር እንደምትመለከቱት የራሱ ኢንፑት ተርሚናል እና ወይ ደግሞ ማስገቢያ እና በዚህ በኩል ማስወጫ አለው ማለት ነው። ስለዚህ ብዙ ጊዜ 1 እና 0 የምትል ምልክት ነው የሚኖራት። እዚህ ጋር እንደምትመለከቱት እዚህ ጋር የምትመለከቱት የ1 እና የ0 እዚህ ጋር እንደምትመለከቱት የ1 እና የ0 ምልክት አለው። ይሄ ምንድነው? የኢንፑት እና የአውትፑት ወይ ደግሞ የማስገቢያ እና የማስወጫ ነው። ሁልጊዜ 1 በሚለው በኩል በዚህኛው በኩል ያለው በዚህኛው በኩል ያለው ማለት ነው። 1 ባለው በኩል ሁልጊዜ ኢንፑት ነው የሚሆነው። በዚህ በኩል 2 ባለው 0 ባለው በኩል ደግሞ የመውጫ ነው የሚሆነው ማለት ነው። ስለዚህ ብሬከር ስንቀጥል ያው በቲ ወይ ደግሞ ሲሪስ በሚባል አቀጣጠል መስመር አቀጣጠል ነው የምንቀጥለው ማለት ነው። እና ያው እንደነገርኳችሁ ብሬከር አንድ ኢንፑት አንድ አውትፑት አለው ማለት ነው። አሁን አቀጣጠሉ እንዴት እንደሆነ አሳያችኋለሁ። እሺ ምንድነው የምታደርጉት? አሁን ገመድ ይኖረናል ማለት ነው። ሁልጊዜ እዚህ የመጀመሪያው ወይ ደግሞ 1 የሚለው ተርሚናል ላይ ከቆጣሪ የሚመጣ ወይ ደግሞ ከሜን ሶርስ የሚመጣውን ላይ የምናገናኝበት ተርሚናል ነው። ስለዚህ ይሄ መጀመሪያውን ገመድ በዚህኛው ተርሚናል እናስገባለን። የአውትፑቱን ደግሞ ወይ ደግሞ የሚወጣውን ከዚህ ስር እናስገባለን ማለት ነው። ስለዚህ ልክ ሲሪስ የምንለው አይነት አቀጣጠል ነው የምንቀጥለው ማለት ነው። ለዛሬው ስለ ብሬከር ያሳያችሁ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻናሌን ሰብስክራይብ፣ ላይክ እና ሼር እንዲሁም ደግሞ የምትፈልጉትን ኮሜንት ማድረጋችሁን አትዘንጉ። አመሰግናለሁ።